በኦንላይን ስራ መስራት የምትፈልጉ ይሄ ትክክለኛው ዌብሳይት ነው። 100% እንደሚሰራ አረጋግጬ ነው ወደ እናንተ ይዤላችሁ የመጣሁት። እንደምታዩት ከ100,000 በላይ ሪቪው ነው የተሰጣቸው። አብራችሁን ቆዩ፣ ትጠቀሙበታላችሁ። ከመጀመራችን በፊት ሰብስክራይብ፣ ላይክ እንዲሁም ለወደፊት የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን ተጭናችሁ ወደ ቪዲዮ መግባት እንችላለን። አብራችሁን ቆዩ። እዚህ ጋር እንደምታዩት ሳይን አፕ ፎር ፍሪ ይላል። ለመጀመር በጎግልም ሊሆን ይችላል፣ በፌስቡክ አካውንታችሁም ሊሆን ይችላል። ኢሜል አድሬስ አስገብታችሁ ሳይን አፕ ማድረግ ትችላላችሁ። እኔ በጎግል አካውንቴ ነው ሳይን አፕ ያደረኩት እና እስከ መጨረሻው ከኔ ጋር ሆናችሁ በደንብ እንድትከታተሉኝ ፈልጋለሁ። ይጠቅማችኋል። በጎግል አካውንቴ ሳይን አፕ ካረኩኝ በኋላ ወደ ትክክለኛ ዌብሳይታችሁ ይወስደኛል። መጀመር እርግጠኛ ነሽ ወይ መጀመር ትፈልጊያለሽ አለኝ። ሌትስ ጎ አልኩት። ስኪፕም ማድረግ ትችላላችሁ እንደተመቻችሁ እና ዌልካሚንግ ጊፍት 0.05 ይሰጣችኋል። እኔ ከዚህ በፊት እንትን ብዬ ስለነበረ 10 ሴንት ሰጥቶኛል ማለት ነው። እና ኔክስት ትሉታላችሁ። እዚህ ጋር ኢንቫይት ስታረጉ የሚሰጣችሁን ፖይንት ነው የሚያስቀምጥላችሁ። 0.75 አለው፣ 2.25 አለው፣ 3.70 ሰምቲንግ አለው። በዶላር ነው የሚያስቀምጠው። አንድ ሰው ኢንቫይት ስታረጉ 3 ሰው 5 ሰው ኢንቫይት ስታረጉ እና ሙሉ እንትናቸውን ስትሉ በጣም ብዙ አይነት ጌሞች ናቸው ያሉት። ከጌሙ ስር ብራቸውንም ያስቀምጣል። ሰርቬ አላቸው፣ ስፔሻል ኦፌር አላቸው። እንደምታዩት ሰርቬዎቹ 20 የሚሆኑት ተደብቀዋል። ያው እነዚህን ስጨርሱ ያኛውን ይከፍትላቸዋል ማለት ነው እና በጣም ትክክለኛ አፕ ነው። በነገራችን ላይ ይሄ ዌብሳይቱ ነው። አፕም አላቸው። በአፕም ዳውንሎድ ማለት ትችላላችሁ። መጨረሻ ላይ ያሳያችኋለሁ እንዴት ዳውንሎድ እንደምታደርጉት። ኦፌራቸው ይኸውና። ይሄንን ሁሉ ጌም ነው እንግዲህ የፈለጋችሁትን አይነት ጌም መርጣችሁ ዳውንሎድ አድርጋችሁ ስትጫወቱ ቀጥታ ወደ ዌብሳይቱ ላይ ሄዶ ብራችሁ ይቀመጣል ማለት ነው የምትሰሩበት እና ወደ 558 ያህል ጌሞች ናቸው ያሉት። ሁሉም ማፖች መጠቀም ትችላላችሁ። ሌላም አለ ያው አዘሪል እና 113 ይላል እና ሰርቬዎችም አሉት። አብዛኞቹ ሰርቬዎች ሎክ ሆነዋል። ያው ስላልጀመርኳቸው ነው እኔ። ይከፍታቸዋል ማለት ነው እና ዌልካም ቱ ፍሪ ካሽ ሰርቬ ይላል። ሰርቬ እንትን ለማለት ኦነስት መሆን አለባችሁ። ሰዓታችሁን ወስዳችሁ ሁሉንም ጥያቄ መመለስ አለባችሁ ይላል። ጌት ስታርት ስትሉት ይጀምርላችኋል ማለት ነው። ካሽ አውት ጋር ስትመጡ ብዙ አማራጮች አሉ። ዊዝድሮዋል የምታደርጉት በፔይባል ሊሆን ይችላል፣ በቢትኮይን ሊሆን ይችላል። አማዞን አለ እና በሁሉም በተመቻችሁ ማውጣት ትችላላችሁ። አይ ቲንክ ፔይባል ኢትዮጵያ ላይ ይሰራል ብዬ አስባለሁ። እና እዚህ ጋር ከ500 ዴይሊ እስከ 5000 መንዝሊ ዶላር መስራት እንደምትችሉ እዚህ ጋር ያሳያችኋል። የእናንተ ጉብዝና ነው የሚጠበቀው። እዚህ ጋር ከታች እንደምታዩት ብዙ የሰው ስም ዝርዝር አለ። ብዙ ሰው እንደሚጠቀሙ ያሳያል። ከ200 እስከ 300 ምናምን የሰራ ሰው እንዳለና እንዳወጡት ያሳያል። እዚህ ጋር ሪል መሆኑን የምታውቁት በዚህ ነው ማለት ነው። የሪዋርድ ፕሮግራምም አላቸው። እንደገና ዳውንሎድ እንዴት እንደምታደርጉ አሳያችኋለሁ ብያችሁ ነበር። እዚህ ጋር ዳውንሎድ አፕ የሚል አለ ከላይ ካያችሁት፣ እሱን ነክታችሁ በአንድሮይድም ሊሆን ይችላል በየትኛውም የሞባይል እንትናችሁ ዳውንሎድ ማድረግ ትችላላችሁ። አይ ሆፕ ይጠቅማችኋል ብዬ ተስፋ አደርጋለሁ። ሞክሩት። ሌሎች እንደዚህ አይነት አፖችን ዌብሳይቶችን ልጠቁማችሁ እንዳሳያችሁ ከፈለጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስክንገናኝ ቻው ቻው።